ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ጠፍቼ ከርሜ መጣሁኝ። አሁን ዛሬ የማቀርብላችሁ ምንድን ነው? ኒውመሮሎጂ። ባለፈው ካቆምንበት እንቀጥላለን። ዛሬ የማቀርብላችሁ ኒውመሮሎጂ በፈረንጆች አቆጣጠር በአራት የተወለዱ፣ በ13 የተወለዱ፣ በ22 የተወለዱ እና በ31 የተወለዱ ወይም ደግሞ ከአራት ጋር ተመሳሳይ የበርዝዴይ ፓዝ ወይም ደግሞ የውልደት ቀን መንገድ ያላቸውን ሰዎች ባህሪያት እገልጽላችኋለሁ ማለት ነው። ይሄን እንደ ቱል ወይም ደግሞ አንዳንድ ነገሮቻችሁን ለማስተካከል ለማረም፣ ወይም ያላችሁ ነገር አጠናክራችሁ ለማስቀጠል እንዲረዳችሁ በሚል ነው ማዘጋጅላችሁ። እንደ ሃይማኖት ወይም እንደሆነ ነገር ወስዳችሁ እንዳትጠቀሙበት፣ ዋናው ነገር ራሳችሁ እንድትረዱበት ነው አላማው ማለት ነው። በአራት የተወለዱ ሰዎች ከልቲቬተር ይባላሉ ወይም ሰብሳቢ ይባላሉ። እነዚህ ሰዎች በጣም ፈርጣማ የሆኑ ጠንካራ የሆነ የተስተካከለ የተደራጀ አኗኗር ያላቸው ከሚገባው በላይ ደግሞ ሁልጊዜም ማለት ነው ነገሮችን ማኒፌስት ማድረግ መግለጥ የሚችሉ ያለሙትን ያሰቡትን ለማሳካት ደከመኝ ሰለቸኝ የማይሉ ጽኑ ሰዎች ናቸው። እነዚህ ሰዎች ያላቸው በተፈጥሮ የተሰጣቸው የተቸራቸው አንድ ትልቅ ነገር ቢኖር ምንድን ነው? የህይወትን ኳሊቲ ወይም ደግሞ ጥራት አንደርስታንድ ለማድረግ ለመረዳት በጣም ብቁ ናቸው። አየሩን፣ መሬቱን፣ እሳቱን፣ ውሃውን እንዲሁም ደግሞ ሰማዩን ለማገናዘብ ለመረዳት በጣም የሚገርም ተፈጥሯዊ ችሎታ አላቸው እነዚህ ሰዎች። እንደውም ምን ይባላሉ? የዓለማችን ፈዋሽ ሰዎች ተብለው ይጠቀሳሉ። በፈውሱ ዓለም ውስጥ በአብዛኛው የሚሳተፉ ሰዎች ናቸው እነዚህ። በጣም ጎበዝ ጠንካራ ሰራተኛም ናቸው። ከምንም በላይ ደግሞ ባላቸው በዙሪያቸው ሁልጊዜም ስቴቢሊቲን ወይም ደግሞ መረጋጋትን ያመጣሉ፣ ጥንካሬን ያመጣሉ፣ ታማኝነትን ያመጣሉ። ፊት ለፊት ነው የሚናገሩት። ወደኋላ የሚሸሹ አይነት ሰዎች አይደሉም። በማንኛውም ቦታ ብትሄዱ ሰራተኛ ሆነው ተቀጥረው ካገኛችኋቸው እነዚህን ሰዎች ወይም ላይፍ ፓዝ ነንበር ያላቸው ወይም የህይወት መስመራቸው ቁጥር አራት የሆኑ ሰዎችንም ይጨምራል። በጣም ጠንካራ ታታሪ ሰራተኛ፣ ዲሲፕሊን የሆኑ ከሚገባው በላይ ኦርጋናይዝድ የሆኑ ሰዎች ናቸው። እነዚህ ሰዎች ኦርጋናይዝድ መሆን የማይችሉ ከሆነ ፕሮክራስትሬት የሚያደርጉ ከሆነ ሁልጊዜም ፌል ያደርጋሉ። በትዳራቸው በፍቅራቸው ለታመኑለት ሰው በጣም ጎበዝ ታማኝ ሰዎች ናቸው። ሰው ሲከዳቸው ደግሞ ለመበቀል ሁሌም የሚችላቸው የለም። እነዚህ ሰዎች በአራት የተወለዱት በ13 በ22 እንዲሁም በ31 የተወለዱ ሰዎች ተቀራራቢ ባህሪ ያላቸው ግን እያንዳንዱን ልግለጽላችሁ። በ13 የተወለዱ ሰዎች አትሌት ወይም ደግሞ ሯጭ ሊሆን ይችላል፣ ስፖርተኛ ተብለው የሚጠሩ ናቸው። እነዚህ ሰዎች በጣም ከሚገባው በላይ ትልቅ ሰልፍ ዲሲፕሊን ወይም ደግሞ ግለግሳጼ ያላቸው፣ በጣም ደፋር የሆኑ ደግሞ አት ደ ሴም ታይም ስሜታዊነትም አላቸው። ያ ስሜታዊነታቸውን ለውጤታማነት ለአሸናፊነት ይጠቀሙበታል። በጣም ኤክስፕሬሲቭ ናቸው። ስሜታቸውን መግለጽ ይችላሉ፣ መናገር ይችላሉ፣ ማስረዳት ይችላሉ። ወደኋላ የሚሸሹ የሚያፈገፍጉ አይደሉም። ሁልጊዜም ከፊት ለፊት ሆነው መምራት የሚችሉ ሰዎች ናቸው። እነዚህ ሰዎች በጣም ከሚገባው በላይ ጽኑ የሆኑ ሰዎች ናቸው። በጣም ጽናታቸው የሚገርም ነው። ኢንዱራንሳቸው ማለት ነው። ኢንዲፔንደንት ናቸው። ራሳቸውን ችለው መኖር ነው የሚፈልጉት። የማንም ጥገኛ መሆን የሚፈልጉ አይደሉም። ከሚገባው በላይ ደግሞ የሚገርም ፓሽን አላቸው። ፍላጎት ሁሌም ያሳያሉ፣ ሌሎችም እንዲከተሏቸው፣ ሌሎችንም ለመምራት ተሰጥኦ አላቸው። ከአንድ ቁጥር ጋር የሚያመሳስላቸው ብዙ ነገር አለ። በጣም ክሬቲቭ ናቸው። ክሬቲቪቲያቸው ያላቸው ነገሮችን የመፍጠር ችሎታቸው ያላቸው የመግባባት ችሎታ ያላቸው በራሳቸው የመተማመን ያላቸው ትልቅ በራሳቸው መተማመን እንዲሁም ደግሞ ያላቸው ግለግሳጼ የበለጠ ውጤታማ እንዲሆኑና ስኬታማ እንዲሆኑ ያግዛቸዋል። ልክ እንደ አራት ቁጥር በአራት እንደተወለዱ ሰዎች የተፈጥሯዊ ፈዋሽ ተብሎ ይጠቀሳሉ። በመድኃኒት ቅመማው ሊሆን ይችላል። እንዲሁም ደግሞ በንግግራቸው በተግባራቸው ሰዎችን የማዳን ሰዎችን የማገዝ ትልቅ ብቃት አላቸው፣ ከተጠቀሙበት ማለት ነው። ከሚገባው በላይ ደግሞ በተለይ ለአካባቢያቸውና ለእንስሳት በጣም ተቆርቋሪ ከሚባሉት ሰዎች መካከል ይጠቀሳሉ። ቅድም እንዳልኩት የእነዚህ ሰዎች አንዱ ትልቁ ችግር ምንድን ነው? ሴንሲቲቪቲያቸውን ወይ ስሜታዊነታቸውን ማስተካከል ካልቻሉ፣ ኦርጋናይዝድ መሆን ካልቻሉ፣ ፕሮክራስቲኔት የሚያደርጉ ከሆነ ለፌለሪቲ ወይም ደግሞ ለውድቀት ተጋላጭ ናቸው እነዚህ ሰዎች። በ22 የተወለዱት ሰዎች በአራት ቁጥር እንደተወለዱት ሰዎች አይነት የበርዝዴይ ፓዝ አላቸው። ነገር ግን 22 በላይፍ ፓዝ ነምበር ማስተር ነምበር ይባላል። ማስተር ቢውልደር ይባላሉ። ገንቢ ናቸው።
አለቃ ገንቢ ናቸው። ሁልጊዜም በየሄዱበት እንደገነቡ ነው። እና እነዚህ ሰዎች ገንቢዎች ወይም ደግሞ ግንበኞች ይባላሉ። እነሱ ያልገነቡት ነገር አይኖርም። ሁሌም በየሄዱበት እንደገነቡ፣ እንዳቋቋሙ፣ እንደመሰረቱ ነው። እነዚህ ሰዎች ሁሌም ማኒፌስት ኤቭሪቲንግ፣ የሚፈልጉትን ነገር ማኒፌስት ያደርጋሉ። ተፈጥሮ አላቸው፣ የተሰጣቸው ጸጋ አለ። ያንን ጸጋ ተጠቅመው ኢንቲዩቲቭ ናቸው። በጣም ስድስተኛውን የስሜት ህዋሳቸውን በአግባቡ መጠቀም ይችላሉ። በዙሪያቸው ውበት እንደከበባቸው ነው። በቀላሉ ከሰው ጋር መግባባት ይችላሉ። ሃይሊ ኢንቱዊቲቭ ናቸው። የማገናዘብ ችሎታቸው በጣም ላቅ ያለ ነው። እንዲሁም ደግሞ በህይወታቸው ውስጥ ከውስጣቸው ያለውንና ውጭ ያለውን ዓለም ላይ ያለውን ፎርስ ወይም ኃይል ለማገናኘት ትልቅ ኃይሉ ወይ ደግሞ ብቃቱ አላቸው እነዚህ ሰዎች። እንዲሁም ደግሞ እንደ ገንቢ ኢዝሊ በህይወት ውስጥ ማኒፌስት ማድረግና ማቴሪያላይዝ ማድረግ ወደ ቁስነት ነገሮች ከፊት ለፊታቸው መጠው የሚፈልጉትን ነገር ማግኘት እንዲችሉ የልባቸውን ምኞትን ማግኘት እንዲችሉ ማድረግ ይችላሉ። ያንን ግን በአግባቡ ሊጠቀሙበት ይገባል። መርሳት የሌለባችሁ ነገር እያንዳንዱ እዚህ ጋር የምነግራችሁ ነገር በልደት ቀን መሰረት አድርጌ ደካማ ጎኖችም ጠንካራ ጎኖችንም ጭምር እንደሆነ እንዳትረሱ። እነዚህ ቢውልደር የሆኑ ሰዎች ሁልጊዜም ማየት የሚችሉት እንዲሰማቸው ሊያጣጥሙት የሚችሉት ስሜት እንዲሁም ደግሞ ሊሰሙ የሚችሉት ነገር አብዛኛውን ከውበት ጋር የተያያዘ ነው። በጣም ፕሮፋውንድ በሆነ ሌቭል ውበት አለው። የሚያዳምጡት፣ የሚያዩት፣ ፊልም የሚያደርጉት ነገር በሙሉ ውበት ያለው ነገር ነው። እነዚህ ሰዎች ተስማምቶ ለመኖር፣ ለውበት፣ ለሰላም፣ ነገሮችን ለመረዳት እንዲሁም ደግሞ ለአዛኝነት በጣም ምቹ ናቸው። በጣም የሚገርሙ ስብዕና ያላቸው ሰዎች ናቸው። ማስተር ቢውልደር መሆናቸውን አትርሱ። 31 የተወለዱ ሰዎች ዲክቴተር ይባላሉ። እነዚህ ዲክቴተር የሆኑ ሰዎች አምባገነን የመሆን ቻንሳቸው በጣም ሀይ ነው። አምባገነን የመሆን ቻንሳቸው ሀይ ነው። ኃይለኛ ሊደር ናቸው። ከነዚህ ከጠቀስኳቸው ከሶስቱ ላቅ ባለመጠን ኃይለኛ ሊደር ወይም ደግሞ መሪ ናቸው። በጣም ክሬቲቭ ናቸው። ክሬት ማድረግ ይችላሉ ነገሮችን ኢዝሊ። ኤክስፕሬሲቭ ናቸው። ስሜታቸውን መግለጽ ይችላሉ። ስትራክቸርድ ናቸው። ምንድነው? የተቀናጀ ህይወት፣ የተቀናጀ አካሄድ ነው የሚሄዱት። ሁሌም የተጠና ነገር ይዘው ነው የሚንቀሳቀሱት። እንዲሁም ደግሞ ኮሚኒኬት ሲያደርጉ ወይም ንግግር ሲያደርጉ ለማሳመን ሲሞክሩ ሁሉም ሰው ያዳመጣቸዋል። ያዳመጣቸው ሰው በሙሉ ይከተላቸዋል። የዩኒቨርሳል ቴሌፓቲ አላቸው። ይሄ ዩኒቨርሳል ቴሌፓቲ ምንድነው? ነገሮችን በአእምሮ ለአእምሮ ኮኔክት ማድረግ መቻል፣ አእምሮ ለአእምሮ ኮኔክት ማድረግ መቻል፣ ነገሮችን በቀላሉ መረዳት መቻል። በጣም ሲበዛ ደግሞ ሴንሲቲቭ ናቸው፣ ስሜታዊ ናቸው። ያ ስሜታዊነታቸው ግንፍል ካለ ሰዎችን እስከ መጉዳትና አምባገነን ሆነው የተለያዩ አደጋ እስከ መፍጠር ሊያደርሳቸው ይችላል። ብዙ ጊዜ በሪሌሽንሽፕ ደረጃም የሚጎዳቸውም ነገር ቢኖር ስሜታዊነታቸው ነው። እነዚህ ሰዎች ሌሎች ሰዎችን እነሱ ሊያደርጉት የማይችሉን ነገር መጠየቅ የለባቸውም። የትዳር አጋር ሊሆን ይችላል፣ ፍቅረኛ፣ ልጆቻቸውን፣ ጓደኞቻ፣ ስራ ባልደረባ ሊሆን ይችላል። ሌላው ሰው እንዲያደርግ የሚጠይቁትን ነገር እነሱ ያደርጉታሉ። የመጀመሪያ መጠየቅ ያለባቸው ይህን ነው። ኖኖ እኔ አላደርገውም ይህን ነገር ካሉ ስቶፕ፣ እዛ ላይ ነው ማቆም ያለባችሁ። ራሳችሁ ማታደረጉትን ነገር ሌላ ሰው እንዲያደርግ አትጠይቁ። ከዛ ሰዎች በቀላሉ ነው የሚከተሏቸው። ትክክለኛውን ቲም ድሪም ቲም የሚባለውን ደግሞ በቃ ጀስት የምትመኙት አለ አይደል? በስፖርቱም በምኑም ስትሄዱ አቤት ይሄ ቡድን ቢኖረ ይኖሮ ይሄ አጋዦች ቢኖሩ ኖሮ የምትሉት እንደዛ አይነት አጋዥ ወይም ደግሞ ወዳጅ ወይም አብሯቸው የሚሰራ ሰው ካገኙ ስካይ ዘ ሊሚት፣ በቃ ሰማይ ጣራው አያቆማቸው ምንም ነገር ማለት ነው። እነዚህ ሰዎች አይዲያ ወይም ደግሞ ሀሳቦቻቸውን ሰማይ ላይ ከፍ አድርገው አይዲያሊስት ናቸው። ከፍ አድርገው ያስባሉ፣ ያወጣሉ፣ ያወርዳሉ፣ ያመሳስላሉ ምናምን አይደል? አት ኤንድ ኦፍ ዘ ዴይ ያንን ነገር አውርደው መሬት ላይ ወደ ተግባር የማይቀይሩት ከሆነ ቀቢጸ ተስፈኛ ሆኖ ነው የሚቀሩት ማለት ነው። ስለዚህ በእነዚህ በአራቱ ቀናቶች ውስጥ የተወለዱ ሰዎች እንደዚህ አይነት ባህሪያት አሏቸው። ቀሪዎቹን ደግሞ ከዚህ በኋላ አቀርብላችኋለሁ። ሰብስክራይብ ማድረግ፣ ሼር ማድረግ እና ላይክ ማድረግ አትርሱ። በተለያዩ ኮንቴንቶች ስለምንገናኝ ስለምትከታተሉኝ አመሰግናለሁ። መልካም ጊዜ።